ኢትዮጵያ ውስጥ የለም በፈለክ ሰዓት እንግዲህ ጸጉርን መስተካከል ካልቻለ የጁስ ቤት ያለው ኤሌክትሪሻን አለ ተናንዲ ስራዎች ኤሌክትሪክ ኢምፖርታንት ነው በዚህ ዘመን እንትን ተውት ኢንተርኔት ምናምን የለም አታስብ ዝም ብለህ ስለዚህ የዚህን አይነት ቀልድ የሚቀለድበት ሀገር ላይ ደርሰናል ሌላው ከተማው ህዝቡ እየፈለሰ ገበሬው የማዳበሪያ ዳስ ላለበት ከተማው ውስጥ በመታጀሉ ሳቢያ ለከተማው ኗሪ የሚሆን ሰርቪስ የለም ውሃ ስዌሬጅ መብራት እነዚህ የመሳሰሉ ነገሮች ስለሌሉ አዲስ አበባ ውስጥ ኤኒ ታይም ኮሌራ ሊፈነዳ ይችላል ቢኮዝ በሚሊዮን የሚቆጠር ነው የቱ ጋር እንደሚጸዳዳ አታውቅም ቢኮዝ ያሉትንም ሽንት ቤቶች ቤት እያፈረሱ እያፈነዱት ነው ያሉት እና የሲሪየስ የሆነ ችግር ነው ያለው እና በአጠቃላይ የምነግራችሁ ዚስ ገቨርንመንት በተለይ ፌዴራል ገቨርንመንቱ ኢዝ ኢን ክራይሲስ ማኔጅ ሊያደርግ አይችልም እያንዳንዱ ራሱን ጠብቆ ነው ያለው ታንክስ ቱ መለስ ሁሉንም በታትኗቸው ነው ሄደው ቀድሞ ያኔ ምናምን ወያኔ የሚባል ነገር የለም ጥቂት ግሩፖች ናቸው ወያኔ የሚባል ጠቅላላ እርስ በርስ ተባልቷል እርስ በርስ መናበብ አይችሉም የሚያፈርሰው ግሩፕም የሚገነባውም አንድ ኃይል ነው ትላንትና 700 800 ሚሊዮን ብር ፈጅቶ የተሰሩ መንገዶች ለባቡር ሀዲድ እየተባለ እየፈረሱ ነው ያሉት አመት ሳይሰሩ ቀልድ ነው የሀገር ሀብት ነው በዛች ደሀ ሀገር ላይ ትላንትና የተሰራ መንገድ እንዴት ነው ይሄ ባቡር ሀዲድ ሲወራ 6 አመት አልፎታል እንዴት ነው የማይናበበው ትላንትና በ100 ሚሊዮን የተሰሩ ህንጻዎች ለመንገድ ማስፋት ተብሎ ግማሽ ይቆረጣል እንግዲህ ማስተር ፕላን አቅርበህ ነው ፈቃድ ወስደህ ነው የምትገነባው እና የዚህን አይነት ክራይሲስ ስትመለከቱ መንግስት በወሰደው ቢሮክራሲውን ለማጥራት የ60 አመት ኤክስፒሪየንስ ያለውን የኢትዮጵያ ሰለጠነ ቢሮክራሲ ቢፒአር በሚል ባልሰለጠኑ ሰዎች ልምድ በሌላቸው ሰዎች ተክቶ አገሩ እየተበጠበጠ ነው ያለው ስለዚህ ከዚህ ተነስተን ስንመለከት እቺ ሀገር ወዴት እየሄደች ነው ለዚህ ነው መንግስት ለእያንዳንዱ ጉዳይ የኃይል እርምጃ መውሰድ የጀመረው ማኔጅ ሊያደርግ አይችልም ይህ በራሱ በሰራዊት ውስጥም በደህንነት ውስጥም ቀውስ እየፈጠረ ነው ያለው መከላከያው ሊደርሺፕ የለውም ኢትዮጵያ መከላከያ ወታደራዊ መሪዎች የሉትም ከወያኔ እንቅስቃሴ ጀምሮ ይመራ የነበረው በፖለቲካ ሊደርሺፕ ነበር እሱም ሄደ መለስ ሲሄድ ሁሉም ተበተኑ ኢትዮጵያ ውስጥ አንድ ሲሪየስ አደጋ ይመጣ ሁለት ቀን ሊዋጋ የሚችል ሰራዊት የለም ቢኮዝ ፖለቲካ ሊደርሺፕ ክሬዲብሊቲ ይፈልጋል ሲነሪቲ ይፈልጋል ከስሩ ያሉት ሰዎች ሲኒየር ናቸው ያቁታል በሳሞራ አይመሩ ድሮ መለስ እሱን ሪኩሪት ያደረገበት ምክንያት አለ ሊያቢሊቲ ስለሆነ አንደኛ ያልተማረ ነው ምንም ነገር የሚያስፈራ ሰው አይደለም ሌላው በሰራዊት ውስጥ የተናቀ ሰው አይቀበሉትም መለስ ያን የፈለገው ለኩዴታ የሚያስፈራ ሰው አይደለም ሁልጊዜ መለስ ያለውን ነገር ብቻ አድርጎ ነው ከሱ ስር ግን ሲኒየር የሆኑ ጀነራሎች አሉ አሁን እነሱ መለስ ስለሌለ እንደኛስ ማለት ጀምረዋል በዚህ ጊዜ አሁን በሰራዊቱ ውስጥ ከፍተኛ ክፍፍል አለ ፕሮባብሊ እሱን ይፈይሩት ይሆናል ኦር ሌሎቹ ነው በደህንነቱም ውስጥ ያለው ሁኔታ ይሄ ነው ይሄን ስናገናዝብ ያለው ኢኮኖሚ ቀውስ የፖለቲካና የማህበራዊ ቀውስ የመከላከያ ደህንነት ቀውስ አገሪቱ አንድ ችግር ላይ ብትመጣ ማን ነው የሚረከበው ያን ሀገር በእንደዚህ አይነት ሜስ ውስጥ ያለ ሀገር ለዚህ ነው ተስፋ አተው ሁሉም ወጣት ሁሉ ግዜ ድርም የሚያደርግ ከዚህ ሀገር መቼ ነው የምንወጣው ወጣት ብቻ አይደል አዛውንቶቹ ሳይቀሩ ከዛች ሀገር እንዴት ነው የምንወጣው ድርማቸው ዛሬ በእያንዳንዱ ቤተሰብ ውስጥ ምርቃቱ እንደ አንድ አጋጣሚ ኖሮ ከሀገር ያውጣ ድሮም እርግማን ነበር ከሀገር ውጣ ማለት እርግማን ነበር በእኛ ጊዜ ከሀገር ያውጣ ምርቃት የሆነበት ሰዓት ላይ ነው የደረስነው በዚህ ሳቢያ ወጣቱ በግሩ በፈለገው ቦታ ይሄዳል በጅብ ይበላል በባህር ባሰናባሪ ይበላል እህቶቻችን ወደ አረብ ሀገር ሄደው ቢደርስባቸው በደል የነኚህ ሁሉ ቅራኔ ውጤት ዛሬ ይሄ መንግስት እንደ መንግስት ሊቀጥል የማይችልበት ደረጃ ላይ ደርሷል ይሄንን ፊክስ ማድረግ አይችልም ሊያርመው ፍጹም የሚችልበት ደረጃ ላይ በተለይ መለስ ዜናዊ ከሞተ በኋላ ዛሬ ነው መሰለኝ ሙት አመቱ የተባለው ዛሬ ነው አይደል ታመነው አታውቁናት እኔ በቀበቀሩ ስለማቅ ነው ኤኒሃው እሱን እንኳን መሞቱን እነሱም ሪኮግናይዝ አላደረጉ የመለስ አንደኛ አመት ነው ይባለው በቴሌቪዥን ምንድነው አንደኛ አመት የተወለደበት ነው ሞተላለ ማለት ነው
እችን እንኳን አክሴፕት ያደርጉ እንግዲህ መለስ ሲታመም አይታወቅም የህዝብ መሪ ሆኖ ምን በሽታ እንዳለው አይታወቅም የት ሆስፒታል እንደታከመ አይታወቅም በሰው ስም ሆስፒታል የሚተኛ መሪ አለ እንዴ ባለም ላይ በስሙ ቢገባ በኢንተርኔት እናገኘዋለን እኮ እንደዚህ አይነት የማፊያ ሀገር ውስጥ እኮ ነው ያለ ነው እስካሁን ዶክመንቱ ፈልገን ላገኝ አልቻለም የገባው በቦዲጋርድ ውስጥ ነው አሉ ምናልባትም የወዲ ለቦዲጋርድ የታዘዘ መድኃኒት መርፌ ወቅተውት ይሆናል የሞተው ዊ ዶንት ኖ እንዳንድ አገር አንድ መሪ ሲታመም ያን ያህል ህዝብ ወጥቶ በአነስተኛና ጥቃቅን በተደራጁ አልቃሾች ደረስ ሲመታለት የዚህን ያህል ህዝብ ድጋፍ ያለው ህዝብ የሚያለቅስለት መንግስት ምን አለ በሽታውን ቢነግረንና አብረን ምናዝን ምንድን ነው በሽታ በስጦታ የተሰጠ ነገር አይደለም በሽታ በሽታ ነው ሰው ስለታመመ ደስ የሚለው ህዝብ አይደለም ኢትዮጵያ ህዝብ አዛኝ ነው ግን ሁሉን ነገር ሚስጥር ያደረገው መለስ በመታመሙ ሳቢያም ተኝቶም ፖለቲካ ነው የሚያስበው ሰውዬው ምክንያቱም አንደኛ ሞት አለው የሚለውን ነገር ሞትን አክሴፕት ማድረግ ማንም ሰው አክሴፕት አያደርግም ተተኪ ያለ ማዘጋጀት ጉዳይ የቅርብ ወዳጆቹን ሁሉ ለሸወዳቸው እኮ እኔ በጣም የቅርብ ወዳጆቹ ታውቃላችሁ እንግዲህ በቅርብ የወጣው ሰው ነኝ እና የቅርብ ወዳጆቹ አሁን ጉድ ሰርቶን ነበር አሁን ድኗል ነበር ያሉኝ እኔም ድኗል ብዬ ነበር አናም ሰርጌ ነበር